ከመንግስት አገልግሎት መስጫ ተቋማት ጀምሮ በጸጥታና ፍትህ ጉዳዮች ድረስ የዘለቀው የሙስና ተግባር የሀገር ብሔራዊ ስጋት ሆኖ ቀጥሏል። በቅርቡ የተቋቋመው የጸረ ሙስና ብሔራዊ ኮሚቴም ይህንኑ ይገልጻል። ኮሚቴው ዛሬ በሰጠው መግለጫ ሙስና በብዛት ይፈጸምባቸዋል ያላቸውን ዘርፎች በመለየት የመሬት የመንግስት ገቢና የጉምሩክ ስርዓቶች የጸጥታና ፍትህ ዘርፉ ላይ ከተቋቋመ ጊዜ ጀምሮ አተኩሮ እየሰራ ይገኛል። በተደራጀ መልኩ የሚፈጸመውን ሙስናን ለመከላከል ስራውን የጀመረው ኮሚቴው የህግ የመረጃና የፋይናንስ ንዑስ ኮሚቴዎችን ያቋቋመ ሲሆን በሁሉም ደረጃ የሚፈጸም ሙስናና ሙሰኞችንም ይቆጣጠራል ተብሏል። ግን ህብረተሰቡ መታወቂያ ራሱ ማግኘት አይችልም ካልከፈለ፣ አገልግሎቶችን ማግኘት አይችልም፣ ስኳር ማግኘት አይችልም፣ መንግስት በድጎማ የሚያመጣቸውን ነዳጅና የመሳሰሉትን ማግኘት አይችልም። ሆርድ ይደረጋሉ እና ህብረተሰቡ መገንዘብ ያለበት ከነዚህም እንጀምር ሁሉም ነው የምንመለከት። እኛ ቅድም ዶክተር ጌዲዮ እንዳሉት የሌባ ትንሽና ትልቅ መካከለኛ የሚባል የለም። በፍትህና ጸጥታ ዘርፍ የዜጎችን ሰላምና የሀገር ደህንነት ለማስጠበቅ የተሰጣቸውን ኃላፊነት ለሙስና ተግባር ተጠቅመዋል፣ የግለሰቦችንና የንግድ ተቋማትን በህገ ወጥ መንገድ ገንዘብና ሀብት ለመውሰድ ተንቀሳቅሰዋል ያላቸውን በቁጥጥር ስር አውሏል። የኢፌዴሪ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ቴድሮስ በቀለን ጨምሮ በኢንፎርሜሽን መረብ ደህንነት አስተዳደር በብሔራዊ መረጃና ደህንነት አገልግሎት ውስጥ የስራ ኃላፊ የሆኑ ግለሰቦች፣ በመምሪያ ደረጃ ኃላፊ የሆኑ ሰዎች በዚህ አይነት ወንጀሎች ተጠርጥረው በቁጥጥር ስር ውለዋል። እንደሚታወቀው በተመሳሳይ ወንጀል የተጠረጠሩ ከዚህ ቀደምም አቃቢ ህጎች የጽህፈት ቤት ኃላፊ የሆኑ ግለሰብንም ጨምሮ የማረሚያ ቤት አዛዦች፣ የፖሊስ ኃላፊዎች፣ ዳኞችም ጭምር ከዚህ ቀደም በተመሳሳይ ወንጀል ተጠርጥረው በቁጥጥር ስር ውለው የወንጀል ክስም ተመስርቶባቸዋል። በአዲስ አበባ ከመሬትና ከኮንዶሚኒየም ቤቶች ጋር በተያያዘ የአርሶ አደር ልጆች ያልሆኑትን ሆነዋል በማለት የልማት ተነሺ ያልሆኑትንም በተመሳሳይ ሐሰተኛ ሰነዶችን በማዘጋጀት የሙስና ድርጊት ውስጥ ገብተዋል ሲል የጠረጠራቸውንም በቁጥጥር ስር እያዋለ ይገኛል። በአዲስ አበባ ከተማ በተለይም በቦሌ፣ በንፋስ ስልክ፣ በአቃቂ፣ በለሚኩራና በየካ ክፍለ ከተሞች ከ175 ሺህ ካሬ ሜትር ወደ 175 ሺህ ካሬ ሜትር አካባቢ የሚሆን መሬትና ከፍተኛ መጠን ያለው ገንዘብ የመዘበሩ እንዲሁም የመንግስት ኮንዶሚኒየም ቤቶችን በሐሰተኛ ማስረጃ የወሰዱ የስራ ኃላፊዎች፣ ደላሎች እና የህገ ወጥ ጥቅም ተካፋይ የሆኑ ግለሰቦች ተለይተዋል። እስካሁን በተደረገው ምርመራ በወረራ የተወሰዱ ይዞታዎችና ቦታዎች የታገዱ ሲሆን የተለዩ የወንጀል ተጠርጣሪዎችን በቁጥጥር ስር የመዋል ስራ ተጀምሯል። በፌዴራልና በአዲስ አበባ በሙስና የተጠረጠሩትን በህግ ተጠያቂ ማድረጉ እንቅስቃሴ በክልሎችም እንደሚቀጥል ያስታወቀው ኮሚቴው ሀብት ባላስመዘገቡ ባለስልጣናት ላይም እርምጃ መወሰድ ተጀምሯል። ሀብታቸውን ህጉ ባስቀመጠው ስርዓት መሰረት ያላስመዘገቡ የመንግስት ኃላፊዎችን ንብረት በተለይም ቤቶችን የማገድ ስራ ተጀምሯል። ይህን ጅምር በስፋት በማጠናከር አስተማሪ የሆኑ ቅጣቶችን የወንጀል ተጠያቂነትን ጨምሮ እነዚህን ንብረቶች የመውረስን እስከ መውረስ የሚደርስ የቅጣት እርምጃዎች በቀጣይ በስፋት ይወሰዳል። የጸረ ሙስና ብሔራዊ ኮሚቴው የተቋቋመው በሀገር እድገትና ደህንነት ላይ ስጋት የሆነውን ሙስናን ለመከላከል ነው ያሉት የኮሚቴው ሰብሳቢ አቶ ተመስገን ጥሩነ፣ ህብረተሰቡም ድጋፉን እንዲያጠናክር ጠይቀዋል። እስካሁን በጀመርናቸው ስራዎች ጥሩ ተነሳሽነቶች አሉ። ነገር ግን መጠራጠሮች እና እንዲሆኑ ይፈታሉ ማለት ይሄ ኮሚቴ ደግሞ ተቋማትን የተካ የማስመሰል ነገሮች ይስተዋላሉ። ይሄ የተቋማትን ስራ የሚወስድ ሳይሆን የተቋማትን ስራ በጋራ የሚያሳልጥ ነው። ምክንያቱም ኮሚቴውም የተደራጀው እነዚህን ተቋማት ከሚመሩ አካላት ስለሆነ ይህንን አውቆ ህብረተሰቡ ከፍተኛ ተሳትፎ እንዲያደርግ ይጠበቃል።